እውን ደብረጽዮን ተገደለ? ጀነራል አበባው በድምሰሳ ላይ የቀድሞ የትግራይ ክልል ፕሬዝዳንት ሳይገደሉ እንዳልቀሩ የፈታ ምንጮች ያመለከቱ ይገኛሉ። ፈታ ዴሊም ከተለያዩ ምንጮች ያገኘችው መረጃ ይህን የሚያጠናክር ሆኖ ተገኝቷል። ከአዲስ ዘመን ጋዜጣ ጋር ቆይታ ያደረጉት ሜጀር ጀነራል መሰለ መሰረት በአሁኑ ሰዓት ጁንታውን እየደመሰሱ እንደሆነ በይፋ ተናግረዋል። ሆኖም ግን ጀነራሉ እነ ደብረጽዮን ስለመገደላቸው የተናገሩት ነገር የለም። የጁንታው ደጋፊዎች ግን የትግል መሪያቸውን ደብረጽዮንን በጻድቃን ገብረትንሳኤ መተካታቸውን እየተናገሩ ይገኛሉ። ይህም ደብረጽዮን ተገሏል የሚለውን መረጃ የሚያጠናክር ሆኖ ተገኝቷል። ከመንግስት በኩል ማረጋገጫ ባይሰጥም ቅሉ ደብረጽዮን ከስዩም መስፍን ከአባይ ጸሐዬና ከናስመላሽ በፊት እንደተገደሉ መረጃዎች እየወጡ ነው። የደብረጽዮንን ድምጽ እስካሁን ሲጠብቁ የነበሩ ዲያስፖራ ጁንታዎች ይህን ሐቅ ተቀብለው የትግሉን መሪ ጻድቃን ገብረትንሳኤ ነው ብለው ሰይመውታል። ደብረጽዮን ከተገደለ በኋላ መንግስት ለፕሮፓጋንዳ ይጠቀምበታል በሚል አንገቱን ቆርጠው ወደ ጥልቅ ገደል እንደወረወሩት መረጃዎች እየወጡ ነው ሲል ሙክታሮቪች ከውስጥ ምንጮች ያገኘኋቸው ያለውን መረጃ ለህዝብ አድርሷል። በሌላ የመረጃ ምንጭ ደግሞ ናትናኤል መኮንን የጁንቶ አመራሮች ተደምስሰው እያለቁ ነው ብሏል። ናትናኤልም በመረጃው እንዲህ ሲል ከትቧል። ጎበዝ፣ ነገሩ ሙሉ በሙሉ የተጠናቀቀ ያለቀለት ጉዳይ ነው የሚመስለው። ዛሬ ጀነራል አበባው ታደሰ በቆላ ተንቤን የመሩት ህግን የማስከበር ዘመቻ ጁንታው መሽጎበት የነበረው ዋሻ እስኪጠግብና ቋቅ እስኪለው ተደብድቦ ውስጡ ያሉት የጁንታው አመራሮችና የጦር መኮንኖች ለወሬ ነጋሪ እንዳይመች በሚመስል መልኩ አልቀዋል። ማን ምን እንደሆነ መለየትም እንዳልተቻለ ነው ከስፍራው የሚመጡ መረጃዎች የሚጠቁሙት ሲል ከትቧል። ጀነራሉም ለአዲስ ዘመን ጋዜጣ ጁንታውን በመደምሰስ ላይ ነን ብለዋል። ሜጀር ጀነራሉ ለአዲስ ዘመን ጋዜጣ ምን አሉ? የህወሓት ጁንታ ራሱን ለማትረፍ ከሰማይ በታች ያልተጠቀመው የመሰናክል አይነት ባይኖርም ሰራዊታችን በከፍተኛ ጽናትና ወኔ መሰናክሎቹን ሁሉ ደረማምሶ ውጤት ማስመዝገብ መቻሉን ክቡር ሜጀር ጀነራል መሰለ መሰረት መናገራቸውን አዲስ ዘመን ጋዜጣ ዘግቧል። የህወሓት ጁንታ ራሱ በከፈተው ጦርነት በሁሉም የአውደ ውጊያ ግንባሮች መሸነፉን ተከትሎ የመጨረሻ እድሌ ነው ብሎ ባሰበው በሀገረ ሰላም አብይ አዲ ተንቤን አቅጣጫ ባደረገው የሞት ሽረት ትግል በሰራዊታችን ጥበባዊ የውጊያ ስልት ድባቅ ከተመታ በኋላ አስቸጋሪ መልክዓ ምድሮችን እንደ መደበቂያነት ተጠቅሟል ብለዋል። ይሁን እንጂ ሰራዊታችን ከተደበቀበት ዋሻ ውስጥ በቁጥጥር ስር እየዋለና እየደመሰሰ ይገኛል። አዛዡ እንደተናገሩት የጁንታው አባላት የትጥቅ ትግል የጀመርንበት ነው ብለው በሚፎክሩበት አካባቢ ራሳቸውን ለመደበቅ ጥረት እያደረጉ ቢሆንም ሰራዊታችን በቁጥጥር ስር እየዋላቸውና እየደመሰሳቸው ይገኛል ብለዋል። ወንጀለኞችን በማደን ለህግ የማቅረቡ ተግባር በትኩረት እየተሰራ እንደሚገኝ የተናገሩት የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት እነሱ መግባት የሚችሉበት ነገር ግን ሰራዊታችን የማይገባበት መልክዓ ምድራዊ ሁኔታ ባለመኖሩ ክትትላችንን አጠናክረን ቀጥለናል ብለዋል። ቀደም ሲል በምዕራቡ ግንባር እብሪተኛው ጁንታ ላይ አስተማማኝ ምት በማሳረፍ የመቀሌ ከተማን መቆጣጠር የቻለው እዛችን በሀገረ ሰላም አብይ አዲ አቅጣጫም የጁንታውን አከርካሪ በመስበር አሁን ላይ ወንጀለኞችን በማደን ውጤታማ ስራ ላይ ይገኛል ብለዋል። ሰራዊታችን አስቸጋሪ የአየር ጸባይና መልክዓ ምድራዊ ሁኔታዎችን በከፍተኛ ጽናትና ቁርጠኝነት እየተወጣ ያለው ሰራዊታችን አሁንም የሀገር ባላደራነቱን በተግባር እያረጋገጠ ያለ ጀግና ሰራዊት ነው ያሉት የምዕራብ እዝ ዋና አዛዥ በገደላ ገደሎች ውስጥ ተደብቆ እድሜ ለመግዛት የሚጥሩትን የጁንታው አመራር አባላትን አንዳንዶቹን ተሸክሞ ሁሉ ከዋሻ እያወጣ በህግ እንዲጠየቁ እያደረገ ይገኛል ብለዋል። ህግ በማስከበር ሂደትም የምዕራብ እዝ 24ኛ ቴዎድሮስ ክፍለ ጦርና 12ኛ መተማ ክፍለ ጦሮች በከፍተኛ ሀገራዊ ልህና ወኔ ረፍት አልባ ግዳጆችን እየተወጡ እንደሚገኙም ተናግረዋል። በእብሪተኛው ጁንታ ምክንያት ተገደን በገባንበት ህግ የማስከበር ሂደት ውስጥ ሰራዊታችን እንደተለመደው ህዝባዊነቱን ጠብቆ ተልእኮውን እየተወጣ ይገኛል ያሉት ሜጀር ጀነራል መሰለ መሰረት በሂደቱም በርካታ ትምህርቶችን መማር በመቻላችን ቀጣይ ለሚገጥሙን ስራዎች እንደ መልካም የግንባታና የስልጠና መነሻ አድርገን እንጠቀምበታለን ብለዋል። ነገረ ደብረጽዮን መንግስት ስለ አንድነት እየተናገረ ባለበት ሀገር ውስጥ አንድነትን የሚያሳጣ አዝማሚያ በመብዛቱና በትግራይ ህዝብ ላይ ሆን ተብሎ በሚደረግ የዘር ጥቃት ህዝቡ በዚህ ስርዓት ውስጥ አብሮ እንዳይቀጥል የሚገፋፋና የሚበትን አዝማሚያ እየተበራከተ በመምጣቱ ህዝቡ ከስርዓቱ ጋር አብሮ ከመቀጠል ይልቅ መገንጠል ስሜት ውስጥ መግባቱን ደብረጽዮን ሲናገር ነበር።
በአንድ ወቅት ከሪፖርተር ጋር በጽፈት ቤቱ ባደረገው ቆይታ ሲናገር ህዝቡ በሚደርስበት ዘር ተኮር ጥቃት ሳቢያ ከፌደራልም ሆነ ከክልል መንግስታት ጋር አብሮ በአንድነት መቆየት ላይ ተስፋ ቆርጧል። እኛንን አብረን ተጋግላለን እናስተካክላለን ይያልን ያረጋጋ ነው እንጂ ህዝቡ የመገንጠል ስሜት አድሮበታል። እየተገፋና ሆን ተብሎ በሚፈጸም ጥቃት ህዝቡ ከዚህ ስርዓት ጋር አብሮ መቀጠል እንደማይቻል እየገለጸ ነው። በትግራይ ላይ የዘር ጥቃት በይፋ ታውጇል። ከራስ መንግስት የማትጠብቀው ዘመቻ ተከፍቷል ሲል ገልጾ ነበር። ሆኖም ግን ህዝቡ ከነ ደብረ ጽዮን ጎን ሳይሆን ገሚሶቹ በመከላከያ ተለቅመው ተይዘዋል፣ ገሚሶቹ ተገለዋል። በመቀጠል ተገለዋል የተባለው ደብረ ጽዮን ከሞሳድ ከሲአይኤ ጋር የነበረው ግንኙነት ምን እንደሚመስል፣ ደብረ ጽዮንና ሙስና ምንና ምን እንደነበሩ፣ ትግራይን ለማስገንጠል ምን ያህል ርቀት ሄዶ እንደነበር ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ቅንጡ የደብረ ጽዮን ገብረ ሚካኤል ቤት በሆንግ ኮንግና ትግራይን ለማስገንጠል የሄደበት ርቀት ሲፈተሽ፣ በመቀሌ አዲስ አበባና ሆንግ ኮንግ ከተሞች እጅግ ቅንጡ ቤቶች አሉት። በተለይ ደብረ ጽዮን በጣም የሚወደውና እንደ ዋና መኖሪያ ቤቱ የሚመለከተው በሆንግ ኮንግ የሚገኘውን ዘመናዊ ቤቱን ነው። በምርጫ ደረጃም ከአዲስ አበባ ይልቅ ሆንግ ኮንግን የሚመርጥ ሲሆን በሕክምናም ሆነ በሌሎች ሰበብ አስባቦች እዚያው ሆንግ ኮንግ ሄዶ ማሳለፍንና መዝናናትን ይመርጣል። ሆንግ ኮንግ የሚገኘው የደብረ ጽዮን ቤት ሚሊዮን ዶላሮች የፈሰሱበት እጅግ ዘመናዊ የቅንጦት ቤት ከመሆኑ ባሻገር ሙሉ የሴኩሪቲ እና በፊልም እንደምናያቸው አይነት የመዝናኛ መሰረተ ልማቶች የተሟሉለት ነው። ደብረ ጽዮንና ሆንግ ኮንግ ልዩ ፍቅር አላቸው። የደብረ ጽዮን ውድ ባለቤቱም የዚሁ ትሩፋት ተቋዳሽ በመሆኗ እጅግ ሀብታም ሴት ነች። ለይምሰል ይሁን አሊያም ስራ ወዳድ ሆና ባይታወቅም ጁንታው መቀሌ መመሸጉን ተከትሎ የዛሬ 2 ዓመት ገደማ በአዲስ አበባ ከተማ ቦሌ አካባቢ እጅግ በጣም ውድ የሆኑ የጌጣጌጦችና ቅንጡ አልባሳት መሸጫ ሱቅ ከፍታለች። የተመረጡ ቱጃሮች ብቻ ይገበዩበታል። ደብረጽዮንና ባለቤቱ ያፈሯቸው ልጆቻቸውን የሚያስተምሩትና የሚያኖሩት በትግራይ አሊያም በአዲስ አበባ ሳይሆን በተመረጠችው አውሮፓዊቱ ሀገር ጀርመን ነው። ደብረጽዮን ትምህርቱን አቋርጦ በዘመኑ እንደ ፋሽን የሚታየውን የትግራይ ሕዝብ ነጻነት ግንባርን ተቀላቅሎ እንደነበር ይታወቃል። ይህ ሰው ብዙ ጊዜ በትግል ወቅት የደርግ መንግስትን ሬዲዮና ቴሌቪዥን ድርጅት ሀክ በማድረግ ይታወቃል። ቅጽል ስሙም ሀከሩ ወይም መረጃ መንታፊ የሚል ነበር። ኢህአዴግ ደርግን ድል አድርጎ ሲገባ ከሀከርነት ወይም ከመረጃ መንታፊነት ወደ ባለስልጣንነት ማኮብኮብ ጀመረ። የሰዎችን የድርጅትን መረጃ በመጥለፍ የተካነውን ደብረ ጽዮንን የኢንሳን ድርጅት ተቀላቅሎ ይስራ ተብሎ በነመለስ ዜናዊ ሹመት ተሰጠው። ሰውየው ክልፍልፍ ናቸውና ከአሜሪካው የስለላ ድርጅትና ከእስራኤሉ ሞሳድ ከሚባሉ ድርጅቶች ጋር አጉል ወዳጅነት ጀምረዋል ተብሎ በነመለስ ታርሞ ይምጣ ብለው ከስልጣን አባረሩት። ይህን በሚመለከት ጋዜጠኛ ተመስገን በፍትህ መጽሔት እንዲህ ይላል። ደብረ ጽዮን 1993 ዓ.ም መጀመሪያ ከደህንነት መስሪያ ቤቱ የመምሪያ ኃላፊነታቸው በሲአይኤ እና ሞሳድ ወኪልነት ተጠርጥረው እስከ 1998 ድረስ ወደ ሁመራ ራያ ዞኖች ርቀው ተወርውረው ነበር በማለት ገልጾታል። ይህ ሰው መንግስትን አሳልፎ ለውጭ ሀገር የሰጠ ግለሰብ ቢሆንም እንኳን ተመልሶ ወደ ስልጣን ለማምጣት የህወሓት ልብ አልጨከነበትም። እንደውም የተሻለ ስልጣን ሰጡት። የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴር ሚኒስትር ሆኖ ለመሾም በቃ። በዚህ በሚኒስትር ሆኖ ሲሰራ በሚኒስቴር መስሪያ ቤቱ የበላይ አመራር ስር ከሚተዳደሩት መካከል ኢትዮ ቴሌኮም እና የመረጃ ደህንነት ኤጀንሲ ዋናዎቹ ነበሩ። በዚህ ሰዓትም ደብረ ጽዮን የለመዱትን የግለሰቦች መረጃ የመጥለፍ የማስጠለፍ ስራ ሰርተዋል። የበርካታ ኢትዮጵያውያን ፖለቲከኞች ኢሜል ሀክ ተደርጎ ከኦነግ ጋር ተጻጽፋቸዋል፣ ከግንቦት ሰባት ጋር ተጻጽፋቸዋል በሚል ውንጀላ ፖለቲከኞች ወደ ቃሊቲና ማዕከላዊ እስር ቤት እንዲገቡ ተግተው ሰርተዋል። ደብረ ጽዮን በዚህ ብቻ ሳይወሰኑ ሲሾም ያልበላ ሲሻር ይቆጨዋል እንደሚባለው እርሳቸው በሚያስተዳድሩት ሚኒስቴር መስሪያ ቤት ስር የሚተዳደረውን ቴሌን በደንብ ሞጭልፈውታል። ይህን በሚመለከት በ2011 በታህሳስ ወር የወጣችው ፍትህ መጽሔት እንዲህ ትላለች። የኢትዮጵያ ቴሌኮሙኒኬሽን ወይም ቴሌ ከሁለቱ ዓለም አቀፋዊ ድርጅቶች ጋር በፈጠሩት የሥራ ግንኙነት አላግባብ በልጽገዋል በሚል ስማቸው ይነሳል በማለት ተገልጿል። ነገር ግን ይህን የደብረ ጽዮን የሙስና ሥራ በወንጀል አጋሩ አቶ ጌታቸው አሰፋ መረጃው እንደተደበቀ ለማወቅ ተችሏል። ደብረ ጽዮን የትግራይ ክልል ምክትል ርዕሰ መስተዳደር ከሆኑ በኋላ ደብረ ጽዮን የትግራይ ክልል ምክትል ርዕሰ መስተዳደር ለመሆን የቻሉበት ምክንያት የክልሉ ምክር ቤት አባል ስላልሆኑ ነው። ነገር ግን የሚሰሩት እንደ ዋና ርዕሰ መስተዳደር ሆነው ነው። በኋላም ዋና ፕሬዝዳንት ለመሆን በቁ። ምክትላቸው ደግሞ ፈትለወርቅ ገብረ እግዚአብሔር የደብረ ጽዮን የስጋ ዘመድ ናቸው ይባላል።
ያንየው ምክትል ፕሬዝዳንት በፖለቲካ አቋማቸው ብዙ ጊዜ በህወሓት አንጋፋ ፖለቲከኞች ይተካሉ። ደብረጽዮን እንደ ፖለቲከኛ ትግስት የላቸውም ይባላል። በጠቅላላው እንዲህ ሲሉ ይገልጹታል። ድፍረት የሌለው ጠንክሮ ለመርህ የማይቆም ሁሉን ለማስደሰት የሚጥር አድርባይ በማለት የቅርብ አጋሮች ይገልጻሉ። ደብረጽዮን በተለይ ህወሓት ከፌደራል ስልጣን ተገፍተው ከሚወዱት ስልጣናቸው ከተወገዱ በኋላ ብዙ ዝግብ አስነስተዋል። በተደጋጋሚም ተከበናል፣ የትግራይ ህዝብ ሊወረር ነው፣ በትግራይ ህዝብ ላይ ያነጣጠረ ማንነት ጥቃት እየተሰነዘረ ነው የሚል ሐሳብ ሲሰነዝሩ ይሰማል። ዶክተር ደብረጽዮን በተደጋጋሚ ተከበናል ትላላችሁ፣ በማን ነው የተከበባችሁት በማለት ለቀረበላቸው ጥያቄ በአራቱም አቅጣጫዎች ተከበናል፣ በዋናነት ግን ከበባው የፖለቲካ ነው። በ27 ዓመት ያመጣነው ለውጥና የኢኮኖሚ እድገቶች ተክደው የጨለማ ዘመኖች ተብለዋል። በደረሱት ጥፋቶችም እንደ ድርጅት በህወሓት ብቻ በማላከክ በድርጅት ጓዶቻቸው ክህደት እንደተፈጸመባቸው የገለጹ ሲሆን በዚህም ምክንያት በትግራይ ህዝብ ላይ ዘመቻ ተፈጽሞበታል በማለት ገልጸዋል። ደብረጽዮን በቤተ እምነቶች እየተገኙ የተለያዩ ፖለቲካዊ ስብከት ያካሂዳሉ። ከዚህ ጋር በተያያዘ ሪፖርተር ጋዜጠኛ እንዲህ የሚል ጥያቄ አቅርቦላቸው ነበር። በ27 ዓመታት የእርሶና የአጋሮቹ ትኩረት በአብዛኛው ስራና ቁም ነገር ላይ ብቻ ያተኮረ ነበር። አሁን እርሶ ከሰዎች መገናኘት፣ በአደባባይ ዙፋን ላይ መቀመጥ፣ ካባ መልበስ፣ መስጂድ እየሄዱ ንግግር በማድረግና በመሰል ጉዳዮች ይታያሉ። የእርሶ ደጋፊዎች ደግሞ ጠቅላይ ሚኒስትሩ ዛፍ ስለተከሉ ወይም ከልጆች ጋር ፎቶ ስለተነሱ ለውጥ አያመጡም፣ ቁም ነገሩ ያለው መስራቱ ላይ ነው ይላሉ። እርሶ የሚያሳዩት ለውጥ ከየት የመጣ ነው? ዶክተር ደብረጽዮንም ሲመልሱ እኔ እኮ እዚህ አልነበርኩም፣ ግን ደግሞ ስራዬንም እየሰራው ከህዝብ ጋርም በሚገባ አገናኛለሁ። ስራዬ ከሁሉም ጋር ያገናኘኛል። ይህን ለውጥ ልትለው አትችልም። እኔ ስህተት ብገባም መብት አለኝ። ህዝቡ ግን አቀባበል እናደርጋለን አለ። የአክሱም አካባቢ የቆየ አቀባበል ስርዓት አለው። አባቶች መደረግ አለበት አሉ። መስጂድም በዓል ስለሆነ በጥሪም ጭምር ነው እንድሳተፍ ተጠራው። አልባሳትን አቅርበው አለበሱኝ። ራያ ሲሄድ የራያ ለብሱኛል። ሌላውም ጋር ሲሄድ እንደ ባህሉና አኗኗሩ አክብሮቱንና ግንኙነቱን እየገለጸ ነው በማለት መልስ ሰጥተው ነበር። ነገር ግን የደብረ ጽዮንን በአክሱም ማርያም ላይ ያደረጉትን ድርጊት የትግራይ ክልል የመገንጠል ሐሳብን ለማስታወስ ፈልገው ነው በማለት ጋዜጠኛ ተመስገን ደሳለኝ ይገልጻል። ከታሪክ ጋር አያይዞ እንዲህ ይገልጸዋል። የትግራይ ሪፐብሊክ ምስረታን ለማብሰር ሰነድ በ1968 ዓ.ም ህዳር 21 ቀን በአክሱም ጽዮን ማርያም ክብረ በዓል ለተገኘው ምዕመናን በወታደራዊ አዛዡ አረጋዊ በርሄ በተመራ ቡድን ማደሉን በዘወርዋራ ለማስታወስ የፈለገ በሚመስል መልኩ በዘንድሮም ተመሳሳይ ሃይማኖታዊ በዓል ሊቀመንበር ዶክተር ደብረ ጽዮን ከቤተ ክርስቲያኑ ቀኖና በተጣሪዎች በቆመ ልብስ ተክህኖ ተውበው የተጋነነ አቀባበል ተደርጎላቸው ብሔርተኝነት የሚያወድስ መልእክት አስተላልፈዋል። ከክስተቱ በኋላ ጫፍና ጫፍ የረገጡ አስተያየቶች ሲሰነዘሩ ውለዋል። የሙግቱ ተሳታፊዎች የሐሳብ ማዕቀፍ ከተደበቀው የዶክተሩ መልእክት ይልቅ ወደ ስነ መለኮታዊ ትንታኔ ያጋደለ ነበር። ደብረጽዮን የሚመራው ህወሓት ህዝቡን በማነሳሳት ወደ አልተፈለገ አቅጣጫ ይዞ ለመሄድ ይፈልጋል። ነገር ግን ይህ የህወሓት ጭፍናዊ አካሄድ በሀገር ወዳድ ወንድም እህቶቻችን በሆኑ የትግራይ ተወላጆች ዘንድ ተንቅቶባቸዋል። ከሁለት ዓመት በፊት በመቀሌ ዩኒቨርሲቲ ሲካሄድ በነበረው የህወሓት ስብሰባ ላይ በወጣት አምዶም ክፉኛ ተተችተው እንደነበር እናስታውሳለን። የልጁን አቋም ፕሮፌሰር መስፍን ወልደ ማርያም እንዲህ ብለው ገልጸውት ነበር። በመቀሌ ዩኒቨርሲቲ በተደረገ ስብሰባ ላይ አምዶም ገብረስላሴ የሚባል ወጣት የትግራይን ምሁራን፣ ሽማግሌዎችንና ወጣቶችን ክፉኛ አጋለጣቸው። መቀሌ ዩኒቨርሲቲንም ክፉኛ አጋልጦታል። ህወሓቶች ከመዝረፍና ከመግረፍ በቀር ምንም አልተማሩም። ህወሓት በተለያዩ የአገሪቱ ክፍሎች ለተፈጠሩ ግጭቶች እጁ እንዳለበት ይገልጻል። በዋናነት ከአርማጭሆ እስከ አርባ ምንጭ፣ ከጭልጋ እስከ ጅጅጋ፣ ከራያ እስከ ኢተያ ማንነትን ተንተርሰው በተፈጠሩ ግጭቶች እጁን እንደነከረ ይነገራል። አሁን የጁንታው ጊዜ አብቅቷል። ጁንታዎች ቀን ጨልሞባቸው የሞቱት ሙተዋል፣ የተያዙት ተይዘዋል። የዛሬው ልዩ መሰናዷችን እዚህ ላይ ይቋጫል። ፈጣሪ እናት ኢትዮጵያ ሀገራችንን ሰላም ያርግልን። ቸርን ሰንብት።